سلام دي ناتشو تملكاتو تشين كوان دنا متاتشو أبيل برهانو يوين والجنين كدي بزوج تشاتشو تتايكو نيال لاتشو بتاليم يوتيوب لاي انديت سكسسفول مهون انشلالن انديت فيديو ما ايديت مادرق انشلالن يميلو يتاليو بتالي كا اونلاين بيزنس غار بتنگنا نيه كا يوتيوب غار كاليلو تشين مونتايزيشن عمارا چكال لاتشو يتاليو سوشال ميديا چكار بتايز تتايكو نيال لاتشو سلازي زاري اند زينالي كازي قدم يتقرارتو فيديو چن بغولة تنگو بسمت متوشي سبسكرايبر بالو چانالي سيچن اللاتشو نبرا አሁን ግን በዚህ አዲስ በከፈትኩት አበልስ ሃው ቱ በተሰኘው ቻናሌ ከዚህ በኋላ ትምርታዊ ነገሮችን እለቅላችኋለሁ በተለይ እንዴት የዩቲዩብ ቻናልን ከፍታለን እንዴት እናሳድጋለን እንዴት ሰክሰስፉል መሆን እንችላለን ባጭር ጊዜ በሌሎች የሞኔታይዜሽን አማራጭ ባላችሁ የሶሻል ሚዲያዎችስ እንዴት የገቢ ምንጭ ማግኘት እንችላለን ቪዲዮ ኤዲት እንዴት እናደርጋለን እንዲሁም ኦንላይን ቢዝነስ ድሮፕሺፒንግ ጨምሮ የተለያዩ ኮርሶች ፉል ኮርሶች ይለቀቃሉ ስለዚህ አበልስ ሃው ቱ የተሰኘውን ቻናል سبسكرايب بمادرك يدول ملك توان بمجان بيتساب كونو عن دم فيديو اندامل تاچو بتام عداد ديس فيديوج تاكر ويلاك اقالو زي فيديو كومنت لاي عن دين علي بالو لينك وداد ديسو چانالي هيداتشو تاكالا اقالو كلا چونم جيك بتام عمد دوگيام سگنا چوالو سبسكرايب بمادرك يدول ملك توان تجاو በዛሬው ፕሮግራሜ የምነግራችሁ ደግሞ ስለናንተ ነው ፈጽሞ የማታውቁትን ችሎታችሁን እነግራችኋለሁ ይህንን ስላችሁ ከራሴ በላይ ማን ሊያውቀኝ ይችላል ትሉ ይሆናል ነገር ግን እመኑኝ በዛሬው ፕሮግራሜ ላይ ሰውነታችሁ ፈጽሞ መከወን እንደሚችል የማታውቋቸው አስገራሚ ነገሮች አንድ ሁለት ይያልን እንመልከት አንደኛ በጥፍራቹ ስር ያለው ነጭ ምልክት ወይም የጥፍር ጨረቃ ይህንን ነገር ከማንሳቴ በፊት እስቲ ጥፍሮቻችሁን ተመልከቷቸው እንደነዚህ ያለ ነጭ መስመር አላቸው ወይስ አንድ አይነትና ወጥ ቀለም ነው ያላቸው ምናልባት ይህንን በጥፍር ስር የሚገኘውን ነጭ ቀለም ምንነቱን የማታውቁት ከሆነ በአማርኛም የጥፍር ጨረቃ ተብሎ ይጠራል ለማንኛውም በጥፍራቹ ላይ እነዚህ ነጭ ምልክቶች አሉባቹ ወይም የጥፍር ጨረቃ አላችሁ ማለት ምንን ይጠቁማል እነዚህ እንደ ደጋን የተቆለመሙ ነጭ ምልክቶችም ሊዩኑላ ሲባሉ ከሌላው የጥፍራቹ ክፍል ወፈር የሚል ይዘት ያላቸው በመሆኑ ነጣ ያለ ቀለምን የተላበሱ የጥፍራቹ ክፍሎች ናቸው በጣቶቻቹ ላይ ያለውን የደም ስር በመሸፈን ጥሩ የሆነ የጥፍር ቀለም እንዲኖር የሚያደርጉት እነዚህ የጥፍር ጨረቃዎች በጥፍራቹ ላይ ከሌሉ በሰውነታቹ ውስጥ ያለው ምግብን የማብላላት ሂደት ወይም ዳይጀሽን አነስተኛ እንደሆነ የሚያመለክት ነውና ከሚገባው በላይ የሆነ ክብደትን የማምጣት ስጋት እንዳለባቹ የሚጠቁም ነው የጥፍር ጨረቃ ላይ በየጊዜው የሚወጡና የሚታዩ ምልክቶች የተለያዩ በሽታዎች ጠቋሚ ናቸው አብዛኛው የሰው ልጆችም የማያውቁት ይህንን ነው ጥፍራችን ከጥፍርነት በተጨማሪ የጠቅላላ የሰውነታችንን የጤና ሁኔታ የሚጠቁም እንደሆነ ገላጭ ነው ወደ ሁለተኛው ከመሻገሬ በፊት ይህንን ቻናል ሰብስክራይብ በማድረግ የደወል ምልክቷን በመጫን በየለቱ አስገራሚና አነጋጋሪ ፕሮግራሞች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ ማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ ማድረግ ትችላላችሁ ይህንን ቪዲዮ ላይክ በማድረግ ሐሳብ አስተያየቶቻችሁን ኮሜንት ላይ በማኖር አብራችሁን ቆዩ ሁለተኛ የሰውነታችን አስገራሚው ላብ ላብ እጅግ ጠቃሚ የሰውነታችን ህልውና መሰረት መሆኑን ስንቶቻችን እናውቃለን ላባችሁን ውደዱት ይላሉ የጤና ባለሙያዎች ስለ ሁኔታው ሲያስረዱ ይህንን ስል ከላብ ጋር ተያይዞ የሚታሰብን ጥሩ ያልሆነና ለአፍንጫ የሚጎረብጥን ሽታን አስባችሁ ግራ ብትጋቡም ነገሩ ግን እንዲህ ነው ላብ በራሱ ምንም አይነት ሽታ የለውም ይህ ሊታመን የማይችል ቢሆንም እውነታው ግን ይኸው ነው የሰው ልጅ ሲያለበው ቢውል ላብ በራሱ አይሸትም ላብ ለሰው ልጆች እጅግ ከፍተኛ ጥቅም ያለው ሲሆን የሰውነት መልስ መስጠት አንዱ ሂደት ነው ሰውነት ራሱ ከመጠን በላይ የሆነ ሙቀትን ለመከላከል የሚያደርገው ላብ የማመንጨት ሂደት ነው በዚህ ወቅትም የማላብ ሂደት ህይወትን የመከላከል ሂደት ይሆናል ይኸውም ማለት ከመጠን ያለፈ ሙቀት ወደ ሰውነታችን በመጣ ቁጥር ሰውነታችን ውሃ መሳይ ፈሳሽ ላብን በማመንጨት ሙቀቱን ለመዋጋት የሚያደርገውና እኛን ለመጠበቅ የሚኬድበት ሂደት ነው ታዲያ ይህ ሁሉ ላብ የሚያወጣው ንጹህና ሽታ የሌለው እጅግ አስገራሚ ፈሳሽ ቢሆንም ነገር ግን ይህ ከሆነ ታዲያ ላብ ለምን ይሸታል ለሚለው መልሱ ይህ ነው ልክ ሰውነት ላብን ሲያመነጭ አሰፍስፈው ከላቡ ጋር ምግባቸውን የሚያገኙ ባክቴሪያዎችም በላቡ ላይ በማረፍ የሚፈልጉትን ከቀሰሙ በኋላ በመጨረሻም ተረፈ ምርታቸውን እዚያው አራግፈው ይነሳሉ
ينو انگدي لابن تكتلو يمي متاو شتا مكنياتن جيم سونت كوستو يمي متاو تروي الهونت ارن نروي دلم ينن تكتلو برکاتا يكمن نابالمو يوچن نام بلابلاي مرمري عدرگو بالمو يوچم اندميلوت كوهنم يسو لجوچ يمي بلوت مگب دافان دهون ياسر الدالوم لاب شتتا مالت كباكتيريا وچم بتجم ماري بتليم سووچ ودافاچو يمي كتواتشو مگبوچن جيم لاب براسو يمي شتا يدلم بمالت لاب مني اكل هيو تاچنن اندم يادن نام انيام ايت الارغن كغمبارا چلاي ودمريت يمن رجو لاب مني اكل هيو تاچنن ادانين دهونم سنتو تاچن اناوكي هون عجب يفت عري سرا مالت كوزيگارنو ودسوستنياو انشاگرم سوستنياو اسگرامي يسولجوچ يملاسا شارام بتافا چلاي سلالو اشارا بزو ادمتنال اهونا هونما يجسل كوچاچن سايكر يمي كفتوت بتاتاچن اشارا كونم سنبت بت بلوال انزي يتاتا شاراوچ ياندو سو كليلاو فتسمو ليونا يمماي دگاگم بمهنوم فتاريم اجيگ اسگرامي طببنيا مهنون ينگرنال لدن النت هونيتا وساينينا تمراج منگلوش بمهناتشو يدن النت تقواماتنا اميگريشن بالمهوش ساووچن كساووچ لماليات يتاتا شاراوچن يتاكمالو نگرگن يساولج اجيگ يتلاعي اشارا يهلو بجوتات لاي بچاسي هون بملاسوم لاي مهنون بالمهوش ينگرالو لك اندتاتا شارا ترتبلو مسمرو اي تاينجي ملاسم يراسو يهون اشارا بالبيتنو منال باتم بكربوم بميستر بروچنا لمزغاتنا لمكفت ويم لسلك دهننت قطتر اغلغلوت لاي ولو دناچو اندمنچل يساينس بالمواچين ناگرالو باهون گزي تقم لاي ايوال يالو يملاس اشارا فايدا يموتسو ماننتن بمليت يدت است نو مان اندهونو يالتاوقو اسكرينوچ بپوليس اج سيدرسو كدي ان ايو غار گون لگون يملاسون اشارا بمتقم ماننتون لماوق بميدرگو مرمراوچ برکاتا هاگرات بكفتنيا درجا يونجل مرمرا لمادرگ ملاسن اندوساين يونجل اگالاج ادرگو يتقموتال عجب يرسو سرام اراتنيا امبام اسكي ودي چالو بلن هممن تقواقمن اينو چاچنن اندالقسو يمن موكر بزو چاچنن بتليما وندنتن كامباغار بتقارانيو ادرگو لمياسب ماهبرسبم وندونو امبان ماسايت اند دكمت انديقوتر ادرگوال وند ايدله اندي چالو وند الكسم يميلو لجورو اديس ابابال ايدلم نغرغن يي يميبالو ابابال فصمو يمايسرانا بتقارانيو نو هممن ياكبدال انجي اقلم يلقونم امباوتتو اييي مالت بزو اسگرامي نغروچن يامطال امبان دايوطا ستگدبوت سونتم بتراو دنا ادرگو اندميوطاچو سنتوچاچو تاوقو يهون تگوداتاچو بلاي عالمالقساچو بجگو يگوداچوال امبا براسو اجگ باسگرامي هونيتا تفطرو يلگسچن ليو يمنرگاگابت ستوتا نو يلالو بزرفو زوريا سفي مرمر يادرگونا يكمنا بالمياوچ امباوچ چنقتني ماقلل እንዲሁም እኛን ማረጋጋት ከፍተኛ የሆነ አቅም አላቸው በሀገራችን አባባልም ቤተሰቡ የሞተበት ሰው ተውት ይውጣለት ያልቅስ የሚባለው ለዚህ ነው እንባዎች በግራና በቀኝ ባይኖቻችን ሲፈሱ ከፍተኛ የሆነ የመረጋጋት ስሜት በውስጣችን እየተፈጠረ ይዳል በአንጻሩ አናለቅስን ብለን እንባችንን በዋጥነ ቁጥር በውስጣችን እልና ቁጭት እየገነገነ ይዳል እንባ በተፈጥሮ ያለው ኢንዶርፊን የተባለ ንጥረ ነገርን በማመንጨት ለህመም እንደማደንዘዣነት የሚውለውንም ጥቅም ከሰውነት ላይ እየቀማችሁ እንዳለም ስንቶቻችሁ ታውቁ ይሆን በቀጣይ ህመም ወይም ጉዳት ሲገጥማችሁ ስቅስቅ ብሎ ማልቀሱ በራሱ ከፍተኛ የሆነ የጤና ጥቅም እንዳለው የጤና ባለሙያዎች አስገራሚ አስደናቂ ለማመን የሚከብድ ቢሆንባችሁ ተቀበሉት ሲሉ አስረድተዋል አምስተኛ የትልቅ ሰው ጠረን ትልልቅ ሰዎች የራሳቸው የሆነ ጠረን እንዳላቸው አድምጣችሁ ታውቃላችሁ ይህ ምናልባትም ስነ ምግባር የሌላቸው ሰዎች ሐሳብ ሊሆን እንደሚችል አስባችሁ ብታውቁም ነገሩ እውነት ነው ይለናል ሳይንሱ ለዚያው የሽታ የሚመጣው ከትልልቅ ሰዎች ብቻ ሳይሆን ከጨቅላ ህፃናትም ጭምር እንደሆነ በማስረዳት ሰዎች በድሜ ገደባቸው የራሳቸው የሆነ ልዩ ጠረን አላቸው ለምሳሌ ማንኛውንም የታቀፈ ህፃን ከንገቱ ስር ዝቅ ብላችሁ ብታሸቱት እጅግ አስገራሚ ሆነና ተፈጥሮ ለሱ ብላ የምትለግሰው ልዩ ማዓዛን ታሸታላችሁ በአንጻሩ
غورمسا عليام غولماسا انديهم تللك امي بالوسا وچلاي بتاشتوم انديهو انديير مي غدباتشو يتلاي اسگرامي شتا اللاتشو سدستانيا اسگراميو قوداتشن منالباتم بتلبجن مسكوتوش کالهونم بزمناوي اسمارت سلکو چاچولاي يعيرون قطعهوني تا باير تنبالاي تملكتاتشو انديت لي تاوك چال بلا چول تدن نقويهون ايچلال نگرگن سونتاچن كزي بتشال يعير نبرتن اندمي تنبينا قوداونم لعيرهوني تا اندمي استقاكل سنتو چاچو تاوك اللاتشو ሰውነታችን የአየር ንብረትን አስቀድሞ የመተንበይ ችሎታና ብቃት አለው። የአየር ንብረት ከመቀያየሩ ቀድሞ የአየር ግፊቱ የሚቀንስ ሲሆን ይህንንም ተከትሎ የአየር ሙቀቱ ይቀያየራል። ስለዚህም ነው በሰውነት ውስጥ ያሉ አካሎቻችን ሰፋ ለጠጥ እንዲሉ የሚያደርግ ሲሆን አንዳንዴም የጡንቻን ህመሞች በሰውነታችን ላይ በድንገት የሚያጋጥመንም ይህንኑ የአየር ሙቀት መቀያየርን ተከትሎ ነው። ሰውነታችን ባልተዘጋጀበት ሁኔታ ድንገተኛ ቀዝቃዜ አለም ድንገተኛ ሙቀት ሲያጋጥመው ከፍተኛ የሆነ የጡንቻ መናጋት ሊገጥመን የሚችለውም ከዚሁ ጋር በተገናኘ ነው። አስቀድሞ ሰውነታችን ሊመጣ የሚችለውን ብርድ አለም ሊመጣ የሚችለውን ሙቀት በቀላሉ ከተለማመደው ቆዳዎቻችን ላይ ያሉ ቀዳዳዎችን በመክፈትና በመዝጋት ጡንቻዎቻችንን በማጠንከርና በማላላት የሚመጣውን የአየር ሁኔታ ለመቋቋም ከፍተኛ ዝግጅት ያደርጋል። የአየር ሁኔታና የሙቀት ሁኔታ እንግዲህ የአየር ሁኔታ መጥፎ ወይም ጥሩ ሊሆን ይችላል የሚለውን እንድታውቁት ያደርጋል መባሉ እንግዲህ ከዚህ ጋር የተገናኘ ነው። አጀብ ያንዲዬ ስራ የምንለው ኮለዚህ ነው። ተፈጥሮ በመረመሯት ባዩአት ልክ እጅግ አስገራሚ በዚያው ልክ በእጥፉ ጥልቅ አስገራሚ ውስብስብና ልዩ ይሄ ቀረሽ የማትባልናት ለዚህም ነው ሁልጊዜም በፕሮግራሜ ላይ ባለማችን እኮ ያልተወራ እንጂ ያልተደረገ ያልተከወነ ምንም የለም የምላችሁ በነገው ዕለት በሌላ ቪዲዮ እስከምንገናኝ በእያለንበት ያለም ዳር ቸርንቆይ